ይካም ነው እንግዲህ። አቤት ይካም ነው ይካም ሶላር እንዴት አደረከው? ሶላር እይ እዛ ታቆማው። ይኸው እንግዲህ የስራ ብቃትና ጥራት አለ። ታያችኋል፣ ከመኪና ተወርዶ እንደዚህ ተለፍቶ ተሄዶ ተገጥሞ ከዛ ነው ብር የሚገኘው ሳይለፋ። ይሄም ታው ሶላር ነው። ትልቁ ቴሌቪዥን ይዘናል፣ ማጠራቀሚያው አለው። የሲሉኝ ከበድ ወደፈ ሲሉኝ ነጻሁ ወደልከኝ ሲሉኝ ሞልቼ አላህ ብዬ መሸፈኩ። አቤት ድካም ነው ድካም። ሶላሩ እንዴት አደረከው? ሶላሩ እይ እዛ ታቆማ። መኮይ መኮይ ምን መኮይ ትላለህ? ይላላ በእግር ተመኪና ወርደን ራሱ ቢያንስ አንድ ሰዓት የሚሆን ሄድን እና እባካችሁ እባካችሁ የምታዙ ሰዎች ውሸት አታውሩ። ስራ ነው ስራ። እንደው ሁለት ሰዓት የሚያስከደውን በእግር 30 ደቂቃ አትበሩ። ወይም ደግሞ አልቀቱ አደርሰና ይሄ አልቀቱ ይባላል። ውሸት ሶራ ልገጥም ይጃለው። ይሄው እንግዲህ የስራ ብቃትና ጥራት አለ። ታያችኋል፣ ከመኪና ተወርዶ እንደዚህ ተለፍቶ ተሄዶ ተገጥሞ ከዛ ነው ብር የሚገኘው ሳይለፋ። ይሄም ታው ሶላር ነው። ትልቁ ቴሌቪዥን ይዘናል፣ ማጠራቀሚያው አለው። ይካም ነው እንግዲህ። አቤት ይካም ነው ይካም። ሶላሩ እንዴት አደረከው? ሶላሩ እይ እዛ ታቆማው። ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ተወራተና ተብራም በመላው ዓለም ላይ ያላችሁ ኢትዮጵያ መሆን እንዴት ናችሁ? እንግዲህ ዛሬ የምንገኘው በአፍሶ ካምቧ በላይ 08 ቀበሌ እና እዚህ እንትን ላይ እንግዲህ በጣም ሩቅ ነው። ከመኪና ወርደን አንድ ሰዓት የሚሆን መንገድ ሄደን ከዛ በኋላ ነው ማለት ነው ይሄን ልናስተካክል ነው። ቴሌቪዥን ይዘናል። ሶላሩም ደግሞ በጀርመን ቴክኖሎጂ አንደኛ ደረጃ ሶላር ይዘናል። ይኸውና እንግዲህ ይሄ ነው። ይሄ እንግዲህ ፍሪጅ ይሰራል። እንትን ፍሪጅ ሳይሆን ቴሌቪዥን አምፖል ቻርጅ የሚያገለግል ማለት ነው። ይሄ በጣም እንግዲህ መሰብሰብ ይችላል። ከላይ ብዙ አይነት ስራ አለው። ይሄ ዲሽ ነው። ይሄ ደግሞ ዲሹ ነው። የቴሌቪዥኑ 24 እንጂ ነው መስኪና። ይሄ ደግሞ ፋኔል ማጠራቀሚያው። ሜራ የት ገብተህ ነው? እንግዲህ እዚህ ጋ ያው እየጠጣ ነው። ወደ ስራ ጀምረናል። እንግዲህ በጣም በሚከርም መልኩ እንግዲህ ብዙ ሀገር ሄደን ተጉዘን ነው እንግዲህ ያለው ቴሌቪዥን አሁን አዛጋ እንዲሰራ ለማድረግ ነው። ቻርጁንም ሁሉንም ማለት ነው። ለሁላችሁም ተጠቃሚ ትሆናላችሁ ማለት ትችላላችሁ። እንግዲህ መኪናዬን አቁሜ ነው ከአንድ ሰዓት በላይ የሚሆን መንገድ መተን ይህን እያስተካከልን የምንገኘው።
የለም Thank you.